بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين أما بعد يتوداتشونا يتكبراتشو هي تجويد بأمرية تكتاتيوش السلام عليكم ورحمة الله وبركاته يزوتر በተከታታይ እየቀረበላችሁ የሚገኘው ቁርአን እንደተና በተሰኘው የተጅዊድ መማሪያ መጽሐፍን ማብራሪያ ነው ኢንሻአላህ ዛሬም ካለፈው እንደቀጠልን የምንገኘው በሲፋቱል ሁሩፍ ዙሪያ ላይ ነው እንግዲህ እየተማማርን የምንገኘው መግቢያው ላይ ወይም ደግሞ ሲፋቱል ሁሩፍ ምን ማለት እንደሆነ ለማየት ሞክረን ነበር አሁን ደግሞ ኢንሻአላህ የመጀመሪያዎቹን የሆኑትን ተቀራኒ ካላቸው የፊደላት ባሮች ውስጥ ማለት ነው አልሐምስ ወልጀህር ዛሬ የምንመለከት ነው የሚሆነው ገጽ 68 ገልጣችሁ በትከታተሉ መልካም ነው መጽሐፉ ያላችሁ ማለት ነው ቁርአንን እንደተናም በተሰኘው የተጅዊድ መማሪያ መጽሐፍን ስለሆነ ያብራራን የምንገኘው ማለት ነው ይህ ሶስተኛ ተሙ የተጅዊድ ቁርአንንና በተሰኘው የተጅዊድ መማሪያ መጽሐፍ ላይ በግልጽ ተቀምጦላችኋል ከማብራሪያው ጋር ሲሆን ደግሞ ይበልጥ ይገለጽላችኋል ምናልባት አንዳንድ ግር ያላችሁ ነገር ካለ ያው እንዲብራራላችሁ በሚል ሳቤ ነው ኢንሻአላህ በቀጥታ የቀረብን የምንገኘው ማለት ነው እንግዲህ የፊደላት ባህሪዎችን በተመለከተ በሁለት መልኩ ከፍለን ለማየት ሞክረን ነበር ባለፈው ፕሮግራማችን ላይ እነሱም እነማናቸው ሲፋቱን ለሃ ضድና ሲፋቱን ላ ضድ ለሃ ተቀራኒ ያላቸው የፊደላት ባህሪዎችንና ተቀራኒ የሌላቸውን የፊደላት ባህሪዎችን ብለን ከፍለን ነው የተመለከትነው ተቀራኒ ያላቸው የፊደላት ባህሪዎች ብዛታቸው 5 ሲሆኑ ከተቀራኒያቸው ጋራ 10 ይሆናሉ ማለት ነው 10 ይሆናሉ ስንል ያኒ 5 ባህሪዎች አሉ ከነዚህ ተቀራኒያቸው ለከ 5 ይሆናሉ አጠቃላይ ስንት ሆኑ ማለት ነው 10 ይሆናሉ ማለት ነው طيب የመጀመሪያው የሆነው አልሐምስ ነው ኢንሻአላህ አልሐምስ ወልጀህር እናያለን እነዚህ የመጀመሪያዎቹ ባህሪዎች ማለት ነው የሚያጠነጥኑት من حيث انحباس النفس وجريان النفس በሁለቱ ዙሪያ ላይ የሚያጠነጥኑ ናቸው በትንፋሽ ፍሰትና እንዲሁም በትንፋሽ መገታትና በትንፋሽ ፍሰት ዙሪያ ላይ የሚያጠነጥኑ የሆኑ ናቸው يعني ዘሐዘጠኙን የአረብኛ ፊደላትን በትንፋሽ ፍሰትና በትንፋሽ መገታት ዙሪያ ላይ ነው የምናጠነጥነው ባለፈው ምሳሌ እንደሰጠዋችሁ ምሳሌ ይህ የራውተርን በነመለከተው ወይም ደግሞ ይሄንን ዋይፋይ ጃሃዝ በነመለከተው ይሄንን ጃሃዝ በቀለሙ ዙሪያ ላይ بنمطأ بقلمو زوريا لاي يهن جهازو طيبا راوتر نو ويم دغمو واي فاي نو بلان بنوسدو يهنن واي فاي ቀለሙ ጥቁር ነው ነጭ ነው ቀይ ነው በሚለው ቀለሙ ምን ሆኖ እናገኛለን ነጭ ሆኖ እናገኛለን ስለዚህ ነጭ ያን የተነጋገር ነው አሁን የትኛው ነው ይሄንን ራውተሩ ነው ወይም ደግሞ ዋይፋዩ የዋይፋይ ጃሃዙ ነው ስለዚህ በአንዱን አንዱን አቅጣጫ ነው የተመለከተ ነው ማለት ነው ከዚያ በኋላ ይህ ጃሃዝ 4G ነው 3G ነው 5G ነው ይያልን ደግሞ ሌላውን ወስፍ ደግሞ እንመለከታለን ይሄንኑ ራሱን ጃሃዙ ማለት ነው ስለዚህ አሁን የምንመለከተው የ ሀዘጠኙን የአረብኛ ፊደላትን በትንፋሽ ዙሪያ ላይ በትንፋሽ ፍሰትና በትንፋሽ መገታ ዙሪያ ላይ ይሆናል ጠቅላላ አድርገን የምንመለከተው طيب የመጀመሪያው የትንፋሽ ፍሰት ዙሪያ ላይ እንመለከታለን አልሐምስ ተብሎ ይጠራል አልሐምስ የሚባለው በቋንቋ ደረጃ ምን ማለት ነው መሸሽ አልኸፋ የሚል ትርጉም አለው መሸሸግ የሚለው ትርጉም እናገኛለን የቋንቋው ትርጓሜ ነው ተጅዊድ ሙራኖች ደግሞ የሚፈልጉት አልኸፋ የሚለው ነው አው ደግሞ አልሐምስ የሚለውን የተጅዊድ ሙራኖች የሚፈልጉት በምን መልኩ ነው የሚለውን ደግሞ ልክ መጽሐፋቸው ላይ ገጽ 68 ላይ ተቀመጠው በፊደሉ መውጫ ቦታ ላይ ያለው መደገፍ ደካማ በመሆኑ ምክንያት ፊደሉን በመናገር ጊዜ የትንፋሽ ፍሰት እና የድምጽ አውታሮች አለመንቀጥቀጥ ማለት እንደሆነ ያስቀምጣሉ ስለዚህ አልሐምስ እዚህ ቦታ ላይ የፊደሉ መውጫ ቦታ ክፍት ነው يعني የተጣበበ አው ደግሞ የተዘጋ ሆኖ አናገኘውም ክፍት የሆነ ነው ድምጽ አውታሮች ማለት ነው በዚህ ምክንያት ወይም ደግሞ በፊደሉ መውጫ ቦታ ምክንያት የብዙ የሆነ የትንፋሽ ፍሰት ሂደት መኖርና የድምጽ አውታሮች አለመርገብገብ ምን ተብሎ ይጠራል ሐምስ ተብሎ ይጠራል يعني አጠር ባለ መልኩ ብዙ የሆነ የትንፋሽ ፍሰት ሂደት መኖርና የድምጽ አውታሮች አለመርገብገብ ሚታሉ ዳሊክ ለዚህም ምሳሌውን بنወስድ ከነዚህ ማለትም ሐምስ ባህሪያቸው ከሆኑ ፊደላት ውስጥ የተወሰኑት እንመለከትና ከነዚህ ሐምስ ፊደላት ከሆኑ ውስጥ حرف الفاء ይገኝበታል
حرف الفان لك جاچون زرگتاچو ودافاچو طاقا درگاچو فيدلون سكون ادرگاچو لمان بموكرو مثالي اف اف ستلو بزي هنا يتنفاش في السات هيدت الاو ينس يلم اف سنن بزوي هنا يتنفاش في السثيدات نناغنيالن يي بزوي هنا يتنفاش في السثيدات منور او دمو يتنفاش موطات يدتو من تبلو يترال حمس تبلو يترال ሁለተኛው ነገር እንደገና ደግሞ ልክ ጉሮሯቹ ጋ በጃቹ ያዛ አድርጋቹ ፋን ስኩን አድርጋቹ ለማንበብ ሞክሩ አፍ ستلو ديك غرورو لاي يمينكساقس نغر الله مينقطقط ميرغبغب احتزاز الله يلم سلازي يي على منور دغمو من تبرو يترال اهونم حمس تبرو يترال سلازي بزو يي هوري تنفاش فست منور انا يدمصاو تاروچ على مرغبغب من تبرو يترال معناتنو حمس تبرو يترال كبار نو اي كبدم طيب يي بحر يالاچو فيدلاتوچ انما سنتناچو انما ناچو يميلوتن انملكت ابن الجزري رحمه الله عليه مقدمة الجزرية عندما يسكمتوت مهموسها مهموسها أي حروف مهموسة مالتنو مهموسها همس يهون في دلات ويمدمو يهمس بحري علاجه في دلات فحثه شخص سكت بناهم بذي بتدكسوت قالاتو استكاتو يمجنود في دلات ناچو سنت ناچو أسر ناچو فا حا ثا ها شين خا صاد سين كافنا تاناچو النزي أسرو في دلات نزي أسرو في دلات يمن بحري ያላችሁ ናቸው የሐምስ ባህሪ ያላችሁ ናቸው ምን ማለት ነው የሐምስ ባህሪ ያላችሁ ማለት ብዙ የሆነ የትንፋሽ ፍሰት ሂደት አላችሁ ስናነባችሁ ፊደሎቹን ብዙ የሆነ የትንፋሽ ፍሰት ሂደት መኖር አለበት እንደውም ደግሞ የድምጽ አውታሮች ምንም አይነት ርግብግብታ መከሰት የለበትም ምሳሌ የተወሰኑትን ፊደላቶችን እንመልከት حرف الفاء ቀደም ብለን ተመርክተናል حرف الحان بنወስደው ምስጃችን ጣጋርገን የትንፋሽ ፍሰቱን ብዙ መሆኑን ለመለየት ማለት ነው ستلو بزو يهونا يتنفاش في الساتين هيدات الناقين يالن هلتنيا قرار واتشون تيزا اللاتشو ستلو حان ستانبو يدمس رقبقب تالي يلم يتنفاش يدمس اوتاروش يلم قرار واتشوكا امير قبقب نقر يلم አያችሁት ምንም አይነት የድምጽ ርግብግብ ታይለም ስለዚህ حرف الحاء ምንድነው መህሙስናት ማለት ነው ሌላኛው ምሳሌ حرف ثاني بنመለከት ثانيዩት ثنل ብዙ የሆነ የትንፋሽ ፍሰትን ሂደት እናገኛለን ሁለተኛ የድምጽ ርግብግብ ታውን ለማወቅ ጉሮሯችን ጋያዝ እናረጋዋለን ስንል አሁንም ምንም አይነት የድምጽ ርግብግብታን አናገኝም ሌላው ምሳሌ ሶስተኛ حرف الشينን بنወስደው ምሳሌ አሽ ስትሉ አሽ ብዙ የሆነ የትንፋሽ ፍሰት ሂደት አለ እንዶም ደግሞ ጉሮሯችሁን ያዛድርጋችሁ አሽ አሽ ስትሉ ምን ሆኗል ማለት ነው ምንም አይነት የድምጽ ርግብግብታን አናገኝም ልክ እንደዚሁ ሁሉም ፊደላቶች አስሩም ሁሉ የምን ባህሪ ያላቸው ናቸው حروف መህሙስ ብለን የምንጠራቸው ናቸው የብዙ የሆነ ተንፋሽ ፍሰት ይታለባቸው እንደሆም የድምጽ አውታሮች ርግብግብታን አናገኝም ስለዚህ የብዙ የሆነ ተንፋሽ ፍሰት ሂደት አላቸው የድምጽ ርግብግብታንም አናገኝም ማለት ነው በዚህ ተነሳ ታዲያ 50 የሚለውን ለምን ተጠቀሙት ለሚለው ምክንያቱም አለ 50 የሚለው አለ ኸፋ ስለሆነ የተጁር ሙራኖች የፈለጉት ለዚህ ትርጉም እንደሆነ ነው ቀደም ብለ የተመለከትነው ስለዚህ በዚህ በሌላ አንግል ደግሞ እነዚህ ባህሪው ማለት ይሄ እነዚህ ሁኔታዎች ሲመጡ በዚህ ባህሪ ላይ ድምጹ ኸፊ እንደሆነ እንዲደበቅ ያደርጋል يعني ብዙ የሆነ የትንፋሽ ፍሰት ሂደት በሚኖርበት ጊዜ ያለው የፊደሉ ድምጽ ይደበቃል ግልጽ አይሆንም ምክንያቱም በትንፋሽ የሚሸፈን በመሆኑ ማለት ነው የጀህረን سنመለከት ኢንሻአላህ ይበልጥ ግልጽ ይሆንላችኋል በየተስፋ አረጋለሁ ኢንሻአላህ طيب ገጽ 69 ምስሉ ላይ ኢንሻአላህ ተቀምጧል እነሱን ይዩት አልሐምስ ማለት ብዙ የሆነ የትንፋሽ ፍሰት ሂደት መኖርና የድምጽ አውታሮች አለ መርገብገብ ነው ለዚህም ፊደላቶቹ فحثه شخص سكت وينم سكت فحثه شخص በሚለው በትይዙት 10ን ፊደላቶችን በውስጡ ስለሚገኙ በቀላሉ 10ንም ያዝናቸው ማለት ነው የዚሁ ተቀራኒ የሆነው አልጀህር ነው
የዚው ተቃራኒ የሆነው አልጀህር ነው። አልጀህር ማለት ደግሞ ምን ማለት ነው? እንግዲህ የትም ብዙ የሆነ የትንፋሽ ፍሰት ሂደትና የድምጽ አውታሮች አለመርገብገብ ነው ብለናል። የዚህ ተቃራኒ ምን መሆን አለበት? ወይም የትንፋሽ ፍሰት ሂደት ተቃራኒው የትንፋሽ መገታት ነው። የድምጽ አውታሮች አለመርገብገብ ተቃራኒው የድምጽ አውታሮች መርገብገብ ነው። ስለዚህ አልጀህር ምን ማለት እንደሆነ እንመልከት። አልጀህር የሚለው ቋንቋ ምሁራኖች የሚጠቀሙት ኢዝሃር ግልጽ ማድረግ እንደማለት ነው። አልጀህር የሚለውን በቋንቋ ምሁራኖች ገለጻ አልኢዝሃር ወይንም ግልጽ ማድረግ የሚለውን ነው የሚጠቀሙበት፣ ወይንም ግልጽ ማድረግ ማለት ነው። ወደ ተጅዊድ ምሁራኖች ወደ ተፈለገበት ማዕና ስንመጣ ደግሞ የተጅዊድ ምሁራኖች አልጀህር የሚለውን የሚጠቀሙት ግጽ 70 ላይ እንደተቀመጠላችሁ በፊደሉ መውጫ ቦታ ላይ ያለው መደገፍ ብርቱ በመሆኑና በድምጽ አውታሮች መጣ በመክንያት ፊደሉን በመጣበብ ወይም መዘጋት ምክንያት ማለት ነው። ፊደሉን የመናገር ጊዜ ትንፋሽ ወደ ውጭ አለመውጣት ወይንም መገታት፣ የድምጽ አውታሮች እንዲሁም የድምጽ አውታሮች አለመንቀጥቀጥ ምን ተብሎ ይጠራል? ጀህር ይባላል። يعني የመጀመሪያውን አልሐምሰን ታስተውሱ ከሆነ ምን ነበር ያልነው? የድምጽ አውታሮች ክፍት በመሆናቸው ንሜ ድምጽ የፊደሉ መውጫ ቦታ የተጣበበ ባለ መሆኑ ምክንያት ብዙ የሆነ የትንፋሽ ፍሰት መከሰት ሐምስ ነው ብለን ነበር። እንዲሁም የድምጽ አውታሮች አለመርገብገብ። እዚህ ላይ ደግሞ የድምጽ አውታሮች የተጣበቡ ወይም የተዘጉ ናቸው። በዚህ ምክንያት ብዙ የሆነ የትንፋሽ ፍሰት ሂደት አናገኝም። በሌላ አንገድ የድምጽ የትንፋሽ መገታት ሂደት አለ ማለት ነው። ከዚህም ባሻገር የድምጽ አውታሮች ይርገበገባሉ። በዚህ ምክንያት የድምጽ አውታሮች በመጣበባቸው ማለት ነው። طيب ይሄንን ምን እንለዋለን? አጠር ባለ መልኩ ግልጽ እንደሆነላችሁ የትንፋሽ መገታት ሂደት እና የድምጽ አውታሮች መርገብገብ ጀህር ተብሎ ይጠራል። በዚህ መልኩ ያዙት፣ ቀለል አድርጋችሁ። ይህ ባህሪ ያላቸው ማለትም የትንፋሽ መገታት ያለባቸውና የድምጽ አውታሮች የሚርገበገብባቸው ፊደላቶች እነማን ናቸው? አጀህር ባህሪ ያላችሁ ስንል አሁን ያልነውን እየገለጽ እንደሆነ ግልጽ ይሆንልን። طيب ይህ ባህሪ ያላችሁ ወይም ጀህር ባህሪ ያላችሁ ፊደላቶች እነማን ናቸው? 29ን በትንፋሽ ዙሪያ ላይ ነው እየተመለከትን ያለነው። ስለዚህ የመጀመሪያው ምን ብለናል ማለት ነው? የመጀመሪያው የትንፋሽ ፍሰት ሂደት አለባቸው 10 ናቸው። እንዶም የድምጽ እርግብግብታ የለባቸውም። የድምጽ አውታሮች አይርገበገቡም። طيب 10 ናቸው። ከዚያ ውጭ ስንት ቀሩ? 19 ፊደላቶች ይቀራሉ። እነዚህ 19 ፊደላት ምንድናቸው? እነዚህ 19 ፊደላት የትንፋሽ መገታት እና የድምጽ አውታሮች የሚርገበገብባቸው የሆኑ ፊደላት ናቸው። 19 ፊደላት ወይም ከ50 ፊደላት ውጭ አሉት። ስለዚህ ማያዝ የሚጠበቅባችሁ እነማን ነው? የ50 ባህሪ ያላቸውን ወይንም ብዙ የሆነ የትንፋሽ ፍሰት ሂደት ያለባቸውን ፊደላትን ብቻ ነው ማያዝ የሚጠበቅባችሁ። ስለዚህ አልጀህር ማለት የአልሐምስ ተቃራኒ ነው ስንል ይሄን ማለታችን ነው። طيب ታዲያ ምን አገናኘው? አልጀህር የሚለው ቋንቋው የተረጓሚው ግልጽ ማድረግ ነው። እዚ ላይ ተጅዊድ ምሁራኖች የተጠቀሙት ደግሞ የትንፋሽ መገታትና የድምጽ አውታሮች እርግብግብታ ላይ ነው። ታዲያ በምን ተገናኘ? ቋንቋ የተጅዊድ ምሁራኖች ከምን አንጻር ነው ይሄን የተጠቀሙት ወደሚለው ስንመጣ ደግሞ ይህ የትንፋሽ ፍሰት ባለመኖሩ ወይም ብዙ የሆነ የትንፋሽ ፍሰት ባለመኖሩ ድምጽ ግልጽ ሆኖ ይሰማል ወይም ይታያል። ምክንያቱም የመጀመሪያው የሐምስ ባህሪ ያላቸው ፊደሉ ድምጹ ኸፊይ ነው የሚሆነው፣ ወይም ደግሞ ድምጹ ምን ይሆናል? የተደበቀ ይሆናል። በምን ምክንያት? ብዙ የሆነ የትንፋሽ ፍሰት ስለሚኖርባቸው ማለት ነው። ወደዚህኛው ስንመጣ ግን ብዙ የሆነ የትንፋሽ ፍሰት ስለማይኖር ፊደሉ ግልጽ የሆነ ድምጽ እንዲሰማ ያደርገዋል ማለት ነው። ለምን? ተጽዕኖ ስለማያሳድር ማለት ነው። طيب ምሳሌ የተወሰኑ ፊደላቶችን እንመልከት። ገጽ 70 ላይ حرፈ ላምን ሚታሉ ذلك በዚ ላይ ምሳሌ ያስቀምጧል። حرፈ ላምን እንሞክረው። ሱኩን አድርገን ልክ መጀመሪያ ላይ የሐምስ ባህሪዎችን ባህሪ ያላቸውን እንደ ሞከር ነው ማለት ነው። حرፈ ላም ላይ ስንመጣ ላምን ስናነበው ሱኩን አድርገን አል የሚል ድምጽ ሰጠን አይደለም? ልክ እጃቸውን ዘርግታቸው ለፊት ስታስጠጉ አል ስትሉ ብዙ የሆነ የትንፋሽ ፍሰት ሂደት አለው የለውም? طيب አንዱን አገኘን። ሁለተኛ ጉሮሯችሁ ጋር ያዝ አድርጋችሁ አል ስትሉ የድምጽ ርግብግብታ አለ ወይስ የለም?
አለ። ስለዚህ ይህ ምን እንደዋለን ጀህር ብለን እንጠራዋለን። ብዙ የተፋሽ ፍሰት ሂደት የለውም እንዲሁም የደምጻው ታሮች እርግብግብታንም አናገኝም። ስለዚህ ምን ተብሎ ይጠራል? ይሄን ጀህር ተብሎ ይጠራል። የመጀመሪያው ግን حرف الفان ነበር የሞከርነው አይደለ? እንዲሁም አርፈሽ ሌሎችን ፊደላቶች አይተናል የሐምስ ባህሪ ወይም ብዙ የተፋሽ ፍሰት ሂደት ያለባቸው። ነገር ግን ወደ ጀህር ስንመጣ ግን ያን ነገር አናገኝም። የዛ ተቃራኒ ሆኖ ነው የምናገኘው። حرف الفاس እናነብ አፍ ስንል ብዙ የተፋሽ ፍሰት ሂደት አገኝተናል። አፍ ስንል ምንም ማለት በድምጽ አውታሮች አይረገበገቡም ወይም እርግብግብታን አናገኝም ጉሮሯችን ላይ። የጀህር ባህሪ ያላችሁን ስናነብ ግን ምሳሌ ላም እናያየነው ስንጥቂት የሆነ ፍሰት አለ። ግን ያ ከቁጥር የሚገባ አይደለም። በጣም ጥቂት የሆነ ስለሆነ ወይም የተገታ ነው ትንፋሹ። ሁለተኛ ስንል የድምጽ አውታሮች ላይ ወይም ጉሮሮ ላይ እርግብግብታ አለ እህትዛዝ አለ የለም? አለ። የህተዙ الوتران الصوتيان ሁለቱ የድምጽ አውታሮች የሚባሉት ይርገበገባሉ እህትዛዝ ያደርጋሉ። ይህንን ምን እንለዋለን? ጀህር ተብሎ ይጠራል ማለት ነው። ሌላም ፊደል መመልከት እንችላለን። ምሳሌ حرف الزاء ስንል ብዙ የተንፋሽ ፍሰት ሂደት አናገኝም። ሁለተኛ ስንል የድምጽ አውታሮች ይርገበገባሉ። ይህ ባህሪ ምን ተብሎ ይጠራል? الجهر ተብሎ ይጠራል። የትንፋሽ መገታትና የድምጽ አውታሮች መርገብገብ አያችሁት? طيب ሁለቱን بالمقارنه يتضح المعنى እንደሚሉት ማለት ነው። ይሄኛው ሁለቱን እናነጻጽራቸውና ይበልጥ ግልጽ ሆነልናል። طيب الجهر الهمس ان الجهر الهمس بزوين التفاش في السديدات بلانا الجهر دغمو الهمس بزوين التفاش في السد الجهر دغمو يتنفاش مغتات يدتنا يالنو. طيب اندذا كان مثالي حرف السين نملكت عندهم حرف الزاي هلتو باند موجا يموتوناچو حرف السين وحرف الزاي بطرف اللسان يموتوناچو عدله عندهم حرف الصاد حرف السين ان حرف الزاي ምን ባህሪዎች አሏቸው የሚለውን حرف السين يهمس ባህሪ ያላት ፊደል ነች። فحثه شخص سكت كملت السكت حرف السين ስለምናገኝ። طيب سين النابب اس ብዙ የተንፋሽ ፍሰት ሂደት አለ ይለም እናገኛ አይደለ? በጣም ጥሩ። ሁለት ጉሮሯችሁ ጋር ያዙት እንደዚህ አድርጋችሁ ከያዛችሁ በኋላ اس ስትሉ የድምጽ አውታሮች እርግብግብታ አለ ይለም? اس የለም። በጣም ጥሩ። طيب ልክ ምስሉ ላይ እንደምትመለከቱትም የድምጽ አውታሮች ምንድናቸው? ክፍት ናቸው። ስለዚህ ምንድነው ይሄ? የሐምስ ባህሪ ነው። አያችሁት? ብዙ የተፋሽ ፍሰት ሂደት እናገኛለን እንዲሁም ደግሞ የድምጽ አውታሮች አይርገበገብም። በጣም ጥሩ። ሁለተኛ የحرف الزاين ባህሪ እንመልከት። حرف الزاين ልክ እጃችን እንዘርጋና ቀደም እንዳደረግነው ስንል ብዙ የተንፋሽ ፍሰት ሂደት አለ የለም? የለም። ስንል ብዙ የተንፋሽ ፍሰት ሂደት አለ። አማ حرف الزاي ላይ ስንል ብዙ የተንፋሽ ፍሰት የለም። አንድ ሁለተኛ ልክ ጉሮሯችሁ ጋር ያዝታደርጉና ስትሉ ብዙ የድምጽ አውታሮች ይርገበገባሉ። ለምን? ልክ እንደምትመለከቱት حرف الزاي የሚያመለክተው ምስል በሚንዳር የተወሰደ የሆነ ትክክለኛ ምስል ነው። ይሄ ምስል እንደምታዩት ሁለቱ አውታሮ ሶትያን ወይም ሁለቱ የድምጽ አውታር የሚባሉት የተጣመሩ ናቸው ወይም ደግሞ የተጣበቡ ናቸው። በአንዳንዱ ፊደላቶች ላይ ሙሉ በሙሉ ይገጠማሉ፣ አንዳንዱ ቦታ ላይ ደግሞ እንደዚህ በትንሹ ከፈት ይላሉ የተጣበቡ ሆነው። حرف السين ላይ የምታዩት ግን በሐምስ ባህሪ ላይ የድምጽ አውታሮች የሚኖራቸውን ሁኔታ የሚያመለክት ነው። ሁለቱም የድምጽ አውታሮች ወይም አውታሮ ሶትያን ምንድናቸው? የተራራቁ ወይም ደግሞ የተከፈቱ ሆነው እናገኛለን። እንግዲህ حروف المهموسة የምንላቸው የሐምስ ባህሪ ያላቸው ብዙ የተንፋሽ ፍሰት ሂደት ያላቸውና እንዲሁም ደግሞ የድምጽ አውታሮች አይርገበገብባቸው ናቸው። ከነዚህ ውጭ አሉ ደግሞ የጀህር ባህሪ ያላቸው እንላለን። የድምጽ አውታሮች ይርገበገባሉ እንዲሁም ብዙ የተንፋሽ ፍሰትን አናገኝም ወይም ደግሞ የተንፋሽ መገታት ሂደት ያለባቸው ሆኖ እናገኛለን። ስለዚህ ተቀለ ባለ መልኩ እነዚህ ሁለቱ ባህሪዎች አልሐምስና አልጀህር በ29 ፊደላት ዙሪያ ላይ በተንፋሽ ፍሰትና በተንፋሽ መገታት ያለውን ሁኔታ የሚያስረዳ
የተረዱ የሆኑ ባህሪዎች ነበሩ። እንግዲህ ተቅለል አድርገን በትንፋሽ ዙሪያ ላይ ይሄንን ለማየት ሞክረናል። በሚቀጥለው ደግሞ እነዚህኑ 29 ፊደላቶች በሌላ አንግል እንመለከታለን ኢንሻአላሁ ተዓላ። ስለዚህ ያንዳንዱ ፊደላቶች የሐምስ ባህሪ ያላቸው 10 ስለሆኑ እነሱን ለማፈዝ ለማያዝ ሞክሩ። ከዛ በኋላ ቀደም ብለን ምሳሌዎችን እንደተመለከትነው እናንተም በዚህ መልኩ ምሳሌዎችን ለማየት ሞክሩ ኢንሻአላህ ግልጽ ሆነላችኋል በተስፋ አደርጋለሁ። ይበልጥ ደግሞ ከገጽ 68 ጀምራችሁ እስከ 71 ያለውን መጽሐፉን አይታይት በታደርጉት ይበልጥ ደግሞ ግልጽ ሆነላችኋል ኢንሻአላህ። አሁንም መጽሐፉ የሌላችሁ ሀገር ውስጥም ከሀገር ውጭም ይገኛል። በተጅዊድ በአማርኛ በሚለው የተጅዊድ ገጻችን ፔጃችን ላይ በፌስቡክም ሆነ በዩቲዩብ ኢንሻአላህ በታሳውቁን ካላችሁበት ይመጣላችኋል። በተከታታይ መልካም ነው። ጥሩ የሆነ የፊደላቶችን አነባበብን ታገኛላችሁ ኢንሻአላህ። ለዛሬው በዚሁ አጠናቅቃለሁ። በሚቀጥለው ደግሞ ቀደም እየተከስኩላችሁ በሌላ የፊደላት ባህሪያት ዙሪያ ላይ ኢንሻአላህ እንማማራለን። هذا والله اعلم وصلى الله وسلم على سيدنا محمد وعلى اله وصحبه اجمعين والسلام عليكم ورحمه الله وبركاته.